የአዲስ አበባና የኦሮሚያ አስተዳደር ወሰን በአዲስ መልክ የማካለል እንቅስቃሴ መጀመሩ ተገለጸ። የአዲስ አበባና የኦሮሚያ በዙሪያ ያሉ የኦሮሚያ ልዩ ዞን ወሰንን ካነሳን እስካሁን ድረስ ሪፈር ምናረጋው ወሰኑ እዚ ነው ምንልበት የተለየ ህግ የለን። ወደዛ ከሄድን አዲስ አበባን ወደ 22000 ሄክታር ወደ ማድረግ እንሄዳለን። እስከዛ ድረስ መነሻ ማሳያ ስላለን እስከዛ ድረስ ወሰን ተብሎ የተቀመጠ ነገር ስላለ ከዛ በመለስ ግን ጉልበት ያለው እንደፈለገው የሰፋበትን ሁኔታ ነው የምናገኘው። ወረድ ብለን ካጠና ይህንን ጉዳይ አስመልክቶም የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ውሳኔው በእንቅርት ላይ ጆሮ ደግፍ ሲሉ ተችተውታል። በጉዳዩ ላይ ሙሉ ዝርዝር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ዋዜማ ከሁለቱም ወገኖች ካሉ ምንጮች ሰምታለች። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይተዋል። ማክሰኞ ዕለት ከአዲስ አበባ መስተዳድር ምንጮች እንደሰማ ነው አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያ ተላልፏል። ለገጣፎ፣ የካባዱ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲ ወይ ብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ እንጦጦ ከኬላ እስከ ወረዳ 01 06 እና 07 ሽግሽግ ይደረጋል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸው አካባቢ ነዋሪዎች እንዲወያዩ መመሪያ ተሰጥቷቸዋል። ሁለቱን አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራ አንድ ቡድን ከአዲስ አበባ ክፍለ ከተሞችና ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉንም ዋዜማ ሬዲዮ ተረድታለች። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ክልል ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉን ዋዜማ ሰምታለች። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል። ይህ ማለት የቱሉ ዲምቱ ኮንዶሚኒየም፣ በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ ከወረዳው አመራሮች ሰምተናል። በዚህ ወረዳ አስፋልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲቀጥሉ ተለይተዋል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፊጬ የጋራ መኖሪያ ቤት ያለበት ወረዳ 9 ሌላው ከአቃቂ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያ ያሉ አዳዲስ ሰፈሮች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክር ሀሳብ ቀርቦባቸዋል። በዚሁ ወረዳ 9 ሄኒ ከምቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና አካባቢው በዚያ ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይቀጥላሉ። በዚሁ አቃቂ ክፍለ ከተማ የኮዬ ፊጬ ኮንዶሚኒየምን ተከትሎ ያሉት ወረዳ 10 እና 11 እስከ ጎሮ መዳረሻ ድረስ ከአስፋልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ ታስቧል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይቀጥላል። በሌላ በኩል በአቃቂ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲቀጥል፣ አስፋልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ ታስቧል። የወሰን ማካለል ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስቴር በወይዘሮ ሙፈሪያ ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። በ1986 የአዲስ አበባ አንድ አዋጅ አወጥቷል። ወዳውኑ ነው ሪጀክት ያደረገው ኦሮሚያ። በዛ ሰዓት የነበረውን ጭቅጭቅ የምታስታውሱ ሰዎች ታስታውሳላችሁ። የዛሬ አይደለም 1986 አልመከርንበትም። ህጉን የጠበቀ አይደለም፣ አሰራር የጠበቀ አይደለም። በጋራ መወሰን ይገባናል፣ በጋራ አልወሰንም የሚል ነው። ከዛ የተነሳ ስለ አዲስ አበባ
ወሰን ሲነሳ ብዙ ነው የሚነሳው ማለት ነው ብዙ የተለያየ ህጎችን የትኛው ነው ትክክለኛው እንተው ለጊዜው እሱ አሁን መፍታት ያለብን እሱን ሁሉ ተተንኛ መፍታት ያለብን መወሰን ያለብን ዊን ዊን ይላሉ ፈረንጆች የጋራ ተጠቃሚነትን አብሮ መኖርን ዘላቂነትን ማዕከል ባደረገ መንገድ መፍታት ነው አለበለዚያ በእጥፍ ሰፍቶ በሄደ ሁኔታ ላይ ወደ ኋላ ተመልሰን ከኢህአዴግ በፊት የነበሩትን ህጎች አንስተን የምንነጋገር ከሆነ አይጠቅም ስለማይጠቅም ከክልሉ ጋራ በዚህ ተስማምተናል በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚናካቸው አካባቢዎች በስድስተኛው ሀገር የምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝብ ውሳኔ ይኑር አይኑር እስካሁን የተገለጸ ነገር የለም በጉዳዩ ላይ የፓርላማ ተወካይ አቶ ክርስቲያን ታደለ በማህበራዊ ገጻቸው ላይ የሚከተለውን ሐሳባቸውን ገልጸዋል አገርና ህዝብ በፍጹም ሰላምና መረጋጋት ውስጥ ሳይሆኑ የህዝብን ዘላቂ መብቶች ፍላጎቶችና ጥቅሞች የሚነኩ ጉዳዮች በሙሉ በይደር ቆይተው የሀገራዊ ምክክር አካል እንዲሆኑ እመክራለሁ ከዚሁ አንጻር በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከለ ያለው የወሰን መካለል እንዲሁም ከተመረጡ ከ9 አመታት በላይ በሆናቸው የወረዳ ዞንና ክፍለ ከተማ ምክር ቤቶች የሚወሰኑ የክልልን ሁን እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ተጠየቀባቸውና ህዝባዊ ፈቃደኝነትን ያላገኙ በመሆኑና አሁን ላለንበት ፈታኝ አገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆን ያለፈ ረብ ስለማይኖራቸው መንግስት የፖለቲካ ፓርቲዎችና ምልአተ ህዝቡ በጥንቃቄ እንዲመዝናቸው አደራ ማለት እፈልጋለሁ ብለዋል። በተያያዘም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ በወሰን መካለል ጉዳይ ላይ የሚከተለውን ብለው ነበር። ከወሰን ጋራ በተነሱት ጉዳዮች ድንበር ብለን ለመግለጽ አንችልም። ቅድም የተከበሩ አቶ መለስ ሲያነሱ እንደነበሩት ወሰን ያለን ያስተዳደር ወሰን ግብር ለማስገበር እና ተመሳሳይ ማን ያስተዳድረው ይህን አካባቢ ለማለት ካልሆነ በስተቀር አብሮ የሚያደግ ህዝብ ነው፣ አብሮ የኖረ ህዝብ ነው፣ የአንድ ሀገር ህዝብ ነው። በተለይ ደግሞ ከየትኛውም ኢትዮጵያ አካባቢ የአዲስ አበባና አዲስ አበባ ዙሪያ ያለው ህዝብ ከብዙ ነገር የተሳሰረ ነው። በመሰረተ ልማት የተሳሰረ ነው፣ በገበያ የተሳሰረ ነው፣ በአገልግሎት የተሳሰረ ነው፣ በስነ ልቦናም በጣም የተቀራረበ ህዝብ ነው። ይህንን በእውቀት ማስተዳደር ይጠበቅብናል። ዘላቂነት ባለው መንገድ ነገሮችን መፍታት ይኖርብናል። ሁለተኛ ሁሉም የኛ እንደሆኑ በማሰብ ያንዱ ተወካይ የሌላው ደግሞ እንዳልሆነን አይነት አስበን ልናስተካክል አንችልም። እኛ መሪዎቻቸው ነን ለህዝባችን። ስለዚህ ግድ ይለናል፣ ለዘላቂ ሰላማችንም ግድ ይለናል። ህዝብ ለሰጠንም አደራ ኃላፊነት አለብን። ከዛ ውጪ አሰራሮችን ከመዘርጋትና ግልጽነትን ከመፍጠር ጋር መሰራት ያለባቸው ስራዎች ደግሞ መሰራት ይገባቸዋል። የአዲስ አበባና የኦሮሚያ በዙሪያ ያሉ የኦሮሚያ ልዩ ዞን ወሰንን ካነሳን እስካሁን ድረስ ሪፈር የምናረገው ወሰኑ እዚህ ነው የምንልበት የተለየ ህግ የለንም። ወደዛ ከሄድን አዲስ አበባን ወደ 22000 ሄክታር ወደ ማድረግ እንሄዳለን። እስከዛ ድረስ መነሻ ማሳያ ስላለን እስከዛ ድረስ ወሰን ተብሎ የተቀመጠ ነገር ስላለ ከዛ በመለስ ግን ጉልበት ያለው እንደፈለገው የሰፋበትን ሁኔታ ነው የምናገኘው። ወረድ ብለን ካጠናን ይሄ በጸጥታ አንዳንድ ጸጥታ አካላቶችም ውስጥ ሊታይ ይችላል፣ የመንግስት መዋቅር ውስጥም ሊታይ ይችላል። በአክቲቪስቶችና በተለያዩ የፖለቲካ ፓርቲ ነን በሚሉ ሊታይ ይችላል። በሁሉም መረጃዎች አሉ የሚያሳዩ፣ ሁሉም ጋር ክፍተቶች እንዳሉ የሚያሳዩ መረጃዎችና ማስረጃዎች አሉ። ህዝቡ ጋር ግን እንደዚህ አይነት ፍላጎት አላየንም። ከዛም ከዚህም ሳንሆን መሀል ላይ ተጎዳን የሚል ነው ያለው። መሀል ላይ ተጎዳን፣ መሰረተ ልማት አጣን፣ መንገድ፣ መብራት፣ ውሃ፣ ገበያ፣ እንደዚህ አይነት ነገሮች ያነሳሉ። ትምህርት ቤት ህዝቡ ያነሳልን ይህንን ነው ስንዞር፣ ቋሚ ኮሚቴውም ይህንን ነው ያነሳው። ከዛ ውጪ ለአስተዳደር ህዝቡ መሀል ቤት ከዛም ከዚህም ሳይሆን ቀርቶ መሬቱም ለወረራ ተዳርጎ አንዳንድ ህገወጦችም ምሽግ እንዳያደርጉት ወሰንን በደንብ ማካለል ይገባል። እኛ ተስማምተን ከጨረስን እሰየው፣
የመጨረሻውን እስካሁን ድረስ በጥሩ ስምምነት ይሄድን ይመስለኛል። ካልጨረስን ግን የፌደራል መንግስት ይገባበትና የወሰን ማካለሉን ስራ ይሰራዋል። ከዚህ በላይ በተጨማሪ ማብራሪያ ለሚፈልግ ጋ ብሎ ማየትና ጥናቶችን መመልከት ያስፈልጋል። አዲስ አበባ የሚያጠናው፣ ኦሮሚያ የሚያጠናው፣ ገለልተኛ አካላቶች ያጠኑትን ሁሉ ነው ማየት ያስፈልጋል ማለት ነው ይበለጠ። ከዛ ውጪ የተደረጉት ነገሮች በጉልበት ከመሄድ ጋራ ቅድም ያነሳሁት ታይሚንግ ቦምብ የሚባለው ነው የተቀመጠል። ጥሩ ተደርጎ ለግጭት አንድ ቀን ለማባላት በሚመች ሁኔታ ወይ በህጋል አሎ አልተወሰነ ወይ መወሰን እንዳለበት ተደርጎ አልተያዘ ወይ ደግሞ ይሄ የጋራ ሴት በደንብ ተደርጎ እንዲዳብር ተደርጎ እንዲሰራበት አልተደረገ። ስለዚህ አንድ ቀን ለትልቅ ግጭት አጀንዳ አርጎ ለሚያነሳው ሰው መሄድ እንዲችል ነው። እየቀጠለም ነበር እንግዲህ የለውጡን ዋዜማ መረሳ አይመስለኝም። ሰይኖቶ ለማስተር ፕላን የሚለው የማታገያ አንዱ አጀንዳ የምንረሳው አይመስለኝም። ስለዚህ ህዝብን ነው የምንወክለው። ኃላፊነት በተሞላበት መንገድ ነገሮችን መመልከት፣ መረጃ መሰረት አድርገን መነጋገር፣ ከዛም ተነስተን ደግሞ ትክክለኛ መፍትሄና ድምዳሜ ላይ መድረስ ያስፈልጋል።